ሰላም ጤና ይስጥልኝ። የቲያንስ ቤተሰቦች እንዴት ናችሁ? ሁሉ መልካም? እኔ ጋር ሁሉ መልካም ነው። ኦኬ፣ በዛሬው ዕለት እዚህ ፖስታ ቤት ተገኝተናል ማለት ነው። እዚህ ፖስታ ቤት የተገኘነው ዋነኛው ምክንያት ደግሞ ምርቶቹን ለመላክ ነው ማለት ነው። እና የኩባንያችን ምርቶች ለመላክ በዛሬው ዕለት እዚህ ጋር ተገኝተናል። ከፊት ለፊቴ ደግሞ በጣም በጣም ወዶ ማከብረው ታላቁ ሊደራችን አለ ማለት ነው። ሊደር ተመስገን፣ እስኪ አንዳንድ መልእክት አለው። ሰላም ጤና ይስጥልን። በመላ ዓለም ላይ የምትገኙ የቲያንስ በቢት ፋሚሊዎች እንደምን አላችሁልኝ? እኔ እጅግ በጣም ሰላም ነኝ። እንግዲህ ዛሬ ኬንያ ላይ እንገኛለን። ምርቶችን ለመላክ ፖስታ ቤት ነው የምንገኘው ማለት ነው። እነዚህ ምርቶች እንግዲህ ወደ ኢትዮጵያ፣ ወደ ዱባይ እንዲሁም ደግሞ ወደ ቤሩት ምርቶቻችንን ለመላክ ነው። ምርቶቻችሁ የሚላክላችሁ ወይን እሸት፣ ቤቴሌም፣ ሌላኛዋ ቤቴሌም እንደዚሁ አብዮት እና አበራሽ፣ ወደ ኢትዮጵያ ደግሞ የሚላክ ደግሞ ቀመሪያ፣ ወደ ዱባይ ደግሞ የሚላክ ትግስት እንዲሁም ደግሞ ሰሚራ። የእናንተ እንግዲህ ምርት በዛሬው ዕለት ይላካል ማለት ነው። ምናልባት ስማችሁን የረሳችሁ ያው ደረሰኙን ቦርሳ ውስጥ ስለሆነ ነው። እያንዳንዳችሁ ደግሞ ሲደርሳችሁ ቪዲዮ ሰርታችሁ ታደርሱናላችሁ። እነዚህ ሁሉ ምርቶች እንግዲህ በብራችሁ የገዛችኋቸው ምርቶች ናቸው። እንግዲህ ሌሎቻችሁም ደግሞ ይህን ቪዲዮ የምትመለከቱ በመላ ዓለም ላይ የምትገኙ ብር የምትከፍሉት ብር እነዚህ ምርቶችን ለመግዛት ነው። ስለዚህ እነዚህ ምርቶች ገዝተን ለጤናችን የምንጠቀምበት ነው። ለምሳሌ ብንመለከት እዚጋ ዚንክን እንመለከታለን። ለሴት ልጆችም ሆነ ለወንድ ልጅ በጣም አስፈላጊ የሆኑ ምርቶች ናቸው ማለት ነው። እንዲሁ እዚጋ ደግሞ ሳሙናዎችን እንመለከታለን። በጣም ወሳኝ የሆነ ሳሙና ነው ማለት ነው። ኩባንያችን የሚያመርተው ሳሙና ነው። እዚጋ ካልሽየምን እንመለከታለን። ካልሽየም ዋና ይሄ ለሴቶች በጣም ለማንስትሬሽን በጣም አስፈላጊ የሆነ ምርት ነው ማለት ነው። ሌላው እነ ስፓይሮሊና በጣም የ21ኛው ክፍለ ዘመን ድንቅ ምግብ የተባለው ስፓይሮሊና እንመለከታለን ማለት ነው። በተለያዩ ሀገራት ላይ አይገኝም፣ ጥቂት ሀገሮች ውስጥ ከሚገኝ ስፓይራል ከተባለ አልጌ የሚዘጋጅ እጅግ በጣም ልዩና ድንቅ የሆነ ምርት ነው ማለት ነው። እንግዲህ የተለያዩ ምርቶች ናቸው ያሉት። እዚህ ጋር እንደምንመለከተው እንግዲህ ይሄ ሙሉ ነው እንዳየነው ከሆነ ማለት ነው። እዚህ ጋር ያሉት እንዳለ ወደ እናንተ የሚደርሱ ናቸው። እዚህ ጋር እንደምንመለከተው የተደረደራለ። እዚህ ጋር እንደምንመለከተው እንደዚሁ የተለያዩ ምርቶች ወደ እናንተ ይደርሷቸዋል ማለት ነው። ምርቶቻችሁ ደርሷችሁ ደግሞ ደስተኛ ሆናችሁ አብረን ሰርተን አብረን ትላልቅ ደረጃዎች ላይ እንድንደርስ ነው የምንፈልገው። እጅግ በጣም ወዳችኋለሁ፣ እጅግ በጣም አከብራችኋለሁ። ተመስገን ደረጀ ነኝ ከኬንያ ናይሮቢ። ስለነበረ መልካም ቆይታ ከልብ አመሰግናለሁ።